ሰላም ተመልካቾቼ እንደምን ሰነበታችሁ ለምለም ነኝ እንኳን ወደኔ ቻናል በሰላም መጣችሁ ዛሬም እንደተለመደው በልዩ ስራ ተመልሻለሁ ዛሬ ደግሞ ይዤላችሁ የመጣሁት ባለፈው ለበዓል ያዘጋጀሁትን ክትፎ ለየት ባለ መልኩና ሎጎሞ የወላይታ ባህላዊ ምግብን አብረን እንሰራለን እንደምትወዱት ተስፋ አደርጋለሁ ከወደዳችሁ ደግሞ እንደ ሁሉም ላይክ ማድረጋችሁን አትርሱ በዚህ አጋጣሚ ደግሞ ለቻናሌ አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰብ እንድትሆኑ በትህትና ጠይቃለሁ አሁን እንግዲህ ወደ አሰራሩ ሄዳለሁ አብራችሁን ቆዩ እንግዲህ እዚህ ጋር እንደምታዩት የክትፎውን ስራ ለመጀመር የሚያስፈልጉኝን ነገሮች አዘጋጅቻለሁ የተከተፈ ቆንጆ ቀይ ስጋ ግማሽ ራስ ሽንኩርት ቃሪያ ነጭ ሽንኩርት ቁንደ በርበሬና ሚጥሚጣ ነው ያዘጋጀሁት ልክ እንደ ዱለት አድርጌ ቆንጆ አድርጌ ነው የምሰራው ተወዱታላችሁ ያው አሁን እዚህ ጋር የጋለ መጥበሻ ላይ ቅቤ አድርጌያለሁ ቅቤ መጋሉን ካረጋገጥኩኝ በኋላ 2 የሻይ ማንኪያ ነጭ ሽንኩርት የተከተፈ ነጭ ሽንኩርት ጨምራለሁኝ እዚህ ጋር እንደምታዩት ያው በደንብ እየተንተከተከ ነው ያለው የግድ መጋል አለበት ቅቤው የነጭ ሽንኩርቱን የሽንኩርቱንና የቃሪያውን ቴስት እንዲይዝ ማለት ነውና ለብ ነው ማደርገው በደንብ አልጠብሰውም ቅቤው በደንብ የሁሉንም ጣዕም እንዲወስድልኝ ማለት ነውና ነጭ ግማሽ ማንኪያ ቁንደ በርበሬ ከዛም ቃሪያ የምትፈልጉትን ያህል መጨመር ይቻላል የነጭ ሽንኩርቱና የሽንኩርቱ ጣዕም እንዲታይ የማትፈልጉ ካላችሁ ወይ ደግሞ የሚረብሻችሁ ካላችሁ በደንብ አርጋችሁ ጥብስ ማድረግ ትችላላችሁ እኔ ግን የሚመቸኝ ኩርሽም ሲል ስለሆነ ለዛ ነው ዝም ብዬ ለብ ያደረኩት ከዛም ስጋውን ጨመርኩ በደንብ እንዲታሽ ስለሆነ የምፈልገው ጓንት አድርጌ በእጄ ገብቼ በደንብ አድርጌ ያሻውት ነው ያለሁት እንደምታዩት ነጭ ሽንኩርቱም እና ቃሪያውም እንደፈጠጠ ነው ያለው ጋዙ ሙሉ ለሙሉ እስከ መጨረሻው ቀንሽዋለሁ እና ያው ጥሬ መስራት የምትፈልጉ ከሆነ ጥሬ ክትፎ ማለት ነው ዝም ብላችሁ እንደዚህ አድርጋችሁ የሚያስፈልጋችሁ ሚጥሚጣም ኮረሪማም ቅቤም ጨምራችሁ በደንብ አሽታችሁ ማውጣት ይቻላል እኔ ግን ዛሬ ለመስራት ያሰብኩት ለብ ስለሆነ ጋዙ ላይ አድርጌ ጋዙን ቅንሽ አድርጌ ከለሩን እስከሚቀይር ድረስ በደንብ ሽት አደርገዋለሁኝና በኋላ ከለሩ ምን እንደሚመስል አብረን የምናየው ይሆናል እንግዲህ መጨረሻውን ቅቤ ጨምሬያለሁ ካነሰኝ እየቀመስኩኝ እንግዲህ የሚያስፈልገኝን ነገር ጨምራለሁኝ በጣም የሚጣፍጥ ነው ሰርታችሁ ሞክሩት ደሞ ላይ ቃሪያው እንዳይቃጠል ካልፈለጋችሁ ደሞ የማይቃጠለውን ቃሪያ ሰርታችሁ እንደዛ በማይቃጠል ቃሪያ መሞከር ይቻላል እኔ ደሞ ያው በደንብ ኮስተር ያለ ስለምወድ የሚያቃጥለውን ቃሪያ ነው የተጠቀምኩት ያያችሁት አሁን እዚህ ላይ በደንብ ጨምሬ ሁሉን ነገር ኮረሪማውንም ላይክ የሚያስፈልገኝን ነገር እየጨመርኩኝ እዚህ ላይ ሳሻው ከለሩ ራሱ ከቀይነት ወጥቶ አሁን ትንሽ እንትን ብሏል እንደበሰለ ነገር ሆኗልና እንደምፈልገው ሆኖልኛል ያው ብዙ ቅቤ ነው የተጨመረው ግን ሲታሽ ራሱ ይመጣዋልና ለዛ ነው እንጂ በጣም ብዙ ቅቤ ነው የተጠቀምኩት ከዛ እንግዲህ እዚህ ጋር እንደምታዩት ልዩ አድርጌ በጣባ አቅርቤዋለሁኝ ይሄንን በፈለጋችሁት ነገር መመገብ ትችላላችሁ በቆጮም በእንጀራም በዳቦም ማለት ነው ወደ ሁለተኛው ስራ ደግሞ እዚህ ጋር ስንመጣ ሎጎሞ የሚለው ነው ከዚህ በፊት ሰርቻለሁ ግን ለበዓል እንዳልኳችሁ ስለሰራሁት ነው ያመጣሁላችሁ ዛሬም የተፈጨ ስጋውን ቀቅዬ ፍጭት አድርጌው ማለት ነው እንዳያችሁት ልሟል እዚህ ጋር ደግሞ ቅንጬ ቀቅያለሁኝ ነጩ ቅንጬ ቢሆን ይመረጣል ሃይባ አውጥቻለሁ እዚህ ጋር ደግሞ እንግዲህ አሁን ስራውን ስንጀምር የጋለ ቅቤ ጨምሬያለሁ መጥበሻ ላይ ማለት ነው እንደምታዩት ቅቤው የጋለ ቅቤ ነው ኮረሪማ ግማሽ ማንኪያ ከዛም ሚጥሚጣ
ከዛም ስጋ ጨምራለሁኝ። ይሄ ስጋ ከዚህ በፊት እንዴት እንዳዘጋጀው ታሳይቻችኋለሁ። መጀመሪያ በደንብ አርጋችሁ ቆንጆ ቀይ ስጋ ተቀቅሉትና ከዛም በማሽን ካልሆነም በእጃችሁ በደንብ አርማችሁ በጣም መላም አለበትና እዚህ ላይ መታየት ስጋ መኖሩ ምግቡ ላይ መታየት የለበትምና ስለዚህ በጣም መላም አለበት በጥርስ ላይ መታኘክ የለበትምና ለዛ ነው ቅድም ሳሳያችሁ በጣም እንደላማ ሳይቻችኋለሁ። በእጃችሁ የምትችሉ ከሆነ ጥሩ ካልሆነም ደግሞ ያው በሽንኩርት መክተፊያ ወይም በስጋ መክተፊያ ካላችሁ በሱ መክተፍ ይቻላል ማለት ነው። ከስጋውን ከኮረሪማው ከሚጥሚጣው ጋር ከቅቤው ጋር በደንብ ከጠበስኩት በኋላ ቅንጨውን ጨምሬያለሁ። ቅንጨው የተቀቀለ ቅንጬ ነው። ነጭ ቅንጬ ቢሆን ይመረጣል። ምክንያቱም ቅንጨውም ስጋውም ካይቡ በልጦ መታየት የለበትም። ስለዚህ ያን ምግብ ስትበሉ ወይ ቅንጫ አለው እንዴ ውስጡ ወይም ደግሞ ስጋ አለው የሚባል ነገር የለም። በቃ አይታየምና አይቡ ነው ሞር ጎልቶ መውጣት ያለበትና ይሄንን በደንብ አድርጌ አብሬ እጠብሰዋለሁኝ። ሙሉ ለሙሉ እንደዚህ ከጠበስኩት በኋላ በደንብ ሁሉ ነገር ከተዋሃደልኝ በኋላ የዛኔ ጋዙን አጠፋና የዛኔ ነው አይቡን የምጨምረው ማለት ነው። እና ብዙ ጊዜ አይቡ ከነዚህ ሁለቱ በጣም መብለጥ አለበት። እና በጣም ብዙ ሰዎች ወደውታል። ዩቲዩብ ላይ ራሱ ብዙ ጥሩ ካመንት አግኝቻለሁኝና በጣም ነው የማመሰግነው። ሰርታችሁ ሞክሩት። በጣም ነው የሚጣፍጠው። እኔ ሰርቼው ማንም ሰው በቃ እንትን የሚል የለም። ሁሉም ሬሲፒውን ንገሪን የሚል ሰው ነው ያለውና በጣም ቆንጆ ነው። ሞክሩት። አይቡን እንግዲህ ያው ጨምሬያለሁኝ። እያያችሁ ቅድም እንዳልኳችሁ ምንድነው አይቡ መብለጥ አለበት ከሁሉም ማለት ነውና ቀስ እያላችሁ መጠኑን እየጨመራችሁ ብዙም ሳታበዙም ብዙም ሳታሳንሱም ያው ባላንስ አድርጋችሁ መጨመር ይኖርባችኋል። ከዛም ይሄንን ጋዙን ሙሉ ለሙሉ አጠፋዋለሁ። አይቡን ሲጨምሩ ጋዙ ሙሉ ለሙሉ መጥፋት አለበት። ምክንያቱም ኦሬዲ ስጋው እና ደግሞ ቅንጨው የጋለ ነው፣ መጥበሻውም የጋለ ነው። የምንጠቀመው ቅቤም የጋለ ስለሆነ እሳቱን ደግሞ ከፍ ብናደርገው ብንጨምርበት ምንድነው የሚሆነው አይቡ ሊቀልጥ ይችላል። ስለዚህ ልክ አይቡን ስትጨምሩ ጋዙ መጥፋት አለበት፣ ምክንያቱም እንዳይቀልጥብን ማለት ነው። ከዛ የሚያስፈልገውን ነገር እየጨመርን ቅቤም ከፈለጋችሁ ሚጥሚጣም እንደገናም ደግሞ ቁንደ በርበሬ ጨው እያያችሁ እየቀመሳችሁ እንደዚህ ሽት ታረጉታላችሁ ማለት ነው። አያችሁ አሁን እንደዚህ ሽት ሳረገው ውስጡ ራሱ ምንም ነገር ያለ አይመስልም። እና እዚህ ላይ ቀምሰውና አሁን ያንሳል ብዬ የምለውን እጨምራለሁ። ትንሽ ጨው ያነሰው ስለመሰለኝ አሁን ጨመርኩ። ያው ቅልጥልጥ እንዳይል አይቡ ያው እንዳልኳችሁ ጋዛችሁን ማጥፋታችሁን አትርሱ። ከዛም እዚህ ጋር እንደዚህ ቆንጆ አድርጌ ያሸዋለሁ። ስጋው አይታይም፣ ቅንጬውም ይቅርታ እጄ ራሱ ሚጥሚጣ ነክቷልና ያውላችሁ ቆንጆ የሚያምር መልኩ ነው ያለው። እንግዲህ አይብ ቅቤ አይጠቅመውምና ብትጨምሩበት የሚበቃ አይነት አይደለም። እንግዲህ እንደዚህ አድርጌ ሰርቻ አጠናቅቄ ያለው በጣም ከምነግራችሁ በላይ ነው የሚጣፍጠው። እንደምታዩት መልኩ ራሱ በጣም ልዩ ነው እና እንደዚህ አድርጌ ለበዓል ቆንጆ ጊዜ ያሳልፈን ነበር። እንደዛ ክትፎንም እንዳያችሁ በጣም ይጣፍጥ ነበር፣ በጣም ያምራል። ይሄንንም ደግሞ ለአይነት እንደዛ አድርጌ ነበር ያቀረብኩት። ትወዱታላችሁ፣ ሰርታችሁ ሞክሩት። እንግዲህ ከወደዳችሁት ላይክ ማድረጋችሁን አትርሱ። ለዛሬ ያሰብኩት ስራ ይህንን ይመስላል። እንደ ሁል ጊዜውም አስተያየታችሁ አይለኝ። አብራችሁኝ ስለቆያችሁ በጣም ነው ከልቤ የማመሰግነው። በሚቀጥለው ስራ እስከምንገናኝ ሰላም ቆዩልኝ።